لجنة أنت؟ اللجوء من يا أنس؟ ቅርባችን ነበር እኮ ይሄ አሁን ምን ነው ሰባይ አዎ በቃ በጣም ቅርብ ነበር ቅርብ እንደዚህ ቅርብ በጣም ቅርብ እንደ ፎርኒስ ማለት ነው እኮ እንደ ቤት ፎርኒስ አዎ በቃ ነበርም ታዲያ ሁሉት አንድ ጊዜ በቅሎ ሆዬ እንደው ጥግብትልና ከመሬት ተነስተ በሁለት እግሮ አንድ የሰማይ ስትረክተው እንዲህ እንደዛሬው ርቆ ሽቅ ቤት ሰቀለ በዛው ቀረ ቀረ እሷ ሰማይን ዘላ ወደ ላይ ዘላ ሰማይን የሚያክል ነገር ረገጠች አው አው አንተ ደግሞ እዚህ ጋር ቁጭ ብለህ እኔ ረገጥከኝ ትንሽ እንኳን አይሰቀጥጥህም ትንሽ እንኳን አታፍርም በቅሎ ሰማይን የሚያክል ነገር ተነስታ ረገጠች ብለህ ስትል ትንሽ እንኳን እንደው ትንሽ እንኳን ለአይምሮህ ለአፍ አይቀፍህ አሁን በቅሎ በሰማይ ራሷ ምን ትላለች እኔ አገባብናል አገባብናል ሀት ሀት እንዳላይ ብንግባል አስፋው እዚህ ጋር አለን እንሳናለ ወረበረው ሲዶ ትራክ ምራ Oh no! Wow! አንተ የትም አትደርስም ያላችሁኝ ሰዎች ይብላይ ለናንተ እኔ ሲያው ጉርጆላ ይሄ ቴሌው ጋር ያለው ይትፍሩታላ እሱ ጋር ደርሻለሁ ስድስት ሰው ብቻ እየጫኑ ታክሲ ጠፋ እንጂ እንደውም መገናኛ ራሱ ደርስ ነበር ታክሲ ከሰን ሴት ጋር ወጣ ከሴት ኤና ኤና ለማለት ትንሽ ይከብዳል አይዞ ሉክ አፕ አይዞ በቃ አይዞ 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 አይግደስ አይዞ በጣም ብዙ ናቸው ማለት አዎ ብዙ ናቸው አቤት ጉራት አቤት ጉራት ይሄን ያህል ገስ ምን ታረገው ነገር የለ ትንሽ ምን ገምተው በቃ 20 ምናምን 20 እስከ 5 30 ምናምን ይሆናሉ በገስ ማለት ነው ዘግሪሪ አሪፍ እሺ ያው ከሰላሳ ሴት እንትን ካልከ ያው ከዛ ውስጥ የሆነ ነገር አይጠፋም ድንግል ሴት ማለት ነው ከስንት ድንግል አግኝተሃል ከሰላሳዎቹ ከሰላሳ ስንት አንድ ብቻ ወድቤ ከሰላሳ አንድ ብቻ አንድ ድንግል እኮ እኛ ጋር እኮ ድንግል እኮ የለም እሱ ራሱ በስንት መከራ ነው ፈልጌ ያገኘው መሰረብ ነበር ሳይክሎን ብዙ እንትን ብላተ ግን ከለር ተጨለማን አ ወርታች ከብደ ይጨለማ አንድ ሁለት ባይ ዘ ወይ ከነዚህ ጀማ ጋር እንዴት እንደተዋወቁ ልንገር ይሄድኩና ብቻ ሰፈር ላይ ቆሜ እዚህ ሰፈር ማን ነው ጫኝና ወራጅ ሲል እኛው እየሮጠ መጣ ቀጥሎ እኛው መጣ ያኛው እየተከተለ ላጥ ላጥ ያሉ ሲመጡ ምንድነው ሲሚንቶ ነው የሚጫነው ኖ ኖ ኖ ዱቄት ነው የሚጫነው ኖ ኖ ኖ ምንድነው ብረት ነው የሚጫነው አይደለም እና ምንድነው የሚጫነው ሲል ፍላሽ ነው እስቲ የጥልዬን ጫኑልኛል ተበልታ የማተብር ያረካት ነው እኔ ማምዬ መጣሁ አንድ ስራ ልሰራ እኔ ዮኮ ጣፋጭ ናት ሸንኮራ ታዲያስ እመን አለበት ወስጄ ብነሳ አከከከከከ አተቀመጣለ እንዴ ደፈርከኝ አንቱ ይዋ እነሱ እኮ ልጆች ናቸው የጫወቱ በግዚያቸው ዋይ ጉድ ልጅቱ እኮ የኔ ልጅ ናት እና ብትሆን ሳራ አንቱ ይዋ እነሱ እኮ ልጆች ናቸው የጫወቱ በግዚያቸው አዎ
ፍቃደኛ ሆና ከዚህ ቁማ ከደረስ ከዚያ ተስመጣ ትገባታለህ። እኛ ሀገሬ ልጅ ባሌ ጋሜ ትውልዷ ጎጃሜ ሀገሬ ልጅ ባሌ ጋሜ. What is kissing? Kissing is a kissing, eh? Hey. Is like a kissing. So what ድመ ለጥያቄ ፈልግህ ነበር ነበር ብዙ ጊዜ መጣጥ ተጣጣለ ግጥ ማርግ ስንት ተጣጣለ አስሬ ብዙ ጊዜ ጠጥተ ታሽከረክራለ በፍጹም ለምን ማክናስ ለሊሊ ዴዴዴ ባለሰከ ሰላም ነው ስቆ በጣም ያምራል አለሰከና አልኮላ አልኮላ የለም ኧረ እንኳን እዚህ ፋርማሲ ማታገኝ ጣጡት እኮ እሺ ጂንስ ወይ ጂን የለም ኦክሲጅንስ ኦክሲጅን አይደለም ወይ ተነፈስኩ አይደል እንዴ የለም ጂን የለም እሺ ናይትሮጅን የለም ኧረ አባት የለም ጂን ይሄ ጂን ዘሪ ናይትሮጅን የለም እሺ ሃይድሮጅን ሃይድሮጅን ኧረ አባት የለም ሃይድሮጅን የለም ምንም ጂን የለም ምንም ጂን የለም በቃ እሺ ግላይኮጅንስ አባት ምንም አይነት ጂን የለም አለ ምን ጂን አለ ተላለ ሰው ከፍተ ጂና ምን አስሬ ጂንጂን ይልብኛል በእናት ጂን ሄደና ሚስተር ጂንጂን ሄሎ ሄሌን እስከ አባት ደራስክ የማጣው ነው ቶሎ በለ እየጠበቁ ካረል እንዴ ቶሎና ማለት ተላ ታክሲውስ ልቀመጥ ወይስ ቶሎ ምን ልሩት ባጃጆስ ሺ ዛሬ የተገኘነው የነዚህን ጥንዶች የጋብቻ ስነ ስርዓት ለማስፈጸም ነው። የወንድማችን ታፈሰና እንደዚህ ትረክ እንደዚህ ወደ ውስጥ ሳብ እንትን አድርገው በቃ እንደዚህም ፎሮፎር በቃ ተው እና የወንድማችን ታፈሰንና የእህታችን ሳምሪዬ ቆንጆዋ የጋብቻ ስነ ስርዓት ለማስፈጸም ነው። ሰላም ነሽ? ሰላም ነው ስምሽ አይደል? ሰላም ነሽ ስትለኝ ሰላም አልኩሽ። ኩሽ ሰላም አልኩሽ ሰላም ነው ስምሽ ለምን አወልሽ? ስሜ ነው የፈለከው ወይስ ጤንነቴ ነው የፈለከው? እሺ አሁን መልሽልኝ። ሰላም ነሽ ወይስ ጤንነት? እኔ ሰላም ተባልሽ እቴት በኩ ነው? አንቺ ነሽ ወይ ያልኩሽ እኮ ነው። አይደለም አልኩ አንዴ። ምን ነው ታዲያ መጀመር አይደለም ማለት ነው? ምን ፍት ምትጠናገሩ? ልጅ እንዳባቱ ካልሆነ ፈተክ ልቀቅና ክብሬ ጋራ ጎንበስ ብሎ ሳር ይብላ ይባላል እንዳባባሉ ማለት ነው። ስለዚህ ልጁ በጣም ጎበዝ ጀግና አባቱን አንጋፋ ታደለ ኦሮባ በጣም ይተካል ተክቷል ማለትም ይችላልው። በጣም ተወዳጅ ስራ ሰርቶ ነጥላ ዜማ በዚህ ወር ውስጥ የተለቀቀ ተወዳጅ ስራ እና እንደዚህ ይላል። ፎቶሽን አያያያይ ምን ግዜም አያያያይ ጉዳትም አያያያይ ፎቶሽን አያያያይ ምን ግዜም አያያያይ ጉዳቴ ማያያያይ ይላል። ታደለ ኦሮባ ጆናሪ ኦሮባ ይባላል ልጅሱ። ሰላምታ በቤታ በጆቫኒ ምን አለ በጆቫኒ ያገባ ማገባ የታጨ ሩታጨ ያገባ ማገባ የታጨ ሩታጨ ጆቬር ቻከረ ሲሙል የታጨ ጆቬር ቻከረ ከሰላምታ በሚንታ ወፍቄ ምን አለ በፍቄ ፈልግ ያስፈልጌ